የተያዙ ዓመት የተከበረው የይሬቻ በዓል ሰላማዊ እንዳይሆን በተወሰኑ አካላት አነሳሽነት ምክንያት በተከሰተ ግርግርና መረጋገጥ ዜጎች ህይወታቸውን አተዋል ጉዳትም ደርሶባቸዋል በበዓሉ ህይወታቸውን ላጡ ዜጎችም በቢሾፍቱ ከተማ የመታሰቢያ ሐውልት ቆሞላቸዋል የመታሰቢያ ሐውልቱ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ከፍተውታል የመታሰቢያ የአበባ ጉንጉንም ተቀምጧል ርዕሰ መስተዳድሩ አቶ ለማ መገርሳ መታሰቢያው ህይወታቸውን ያጡትን ዜጎች ከማስታወስም በላይ ትምህርት የሚወሰድበት ነው ብሏል ሲዳ ከና ይህ ሀውልት የቆመው በበዓሉ ሕይወታቸውን ያጡ ዜጎች ከዓመት ዓመት እንዲታወሱ ነው እነሱን ከማስታወስም በላይ አይነቱ ክስተት ዳግም እንዳይከሰት በማስተዋል ወደፊት ማድረግ የሚገባንን ጥንቃቄ ህዝባችንም ሆነ የትኛውም አካል እንዲያውቀው ለማድረግ ነው እኛ ባህሉ ወጉን በጠበቀ መልኩ እንዲካሄድ የቻል እንሰራለን የኦሮሞ ህዝብም ለባህሉ ሰላምና ማደግ ተሳትፎ ከፍልል ይገባል የመታሰቢያ ሀውልት የቆመበት ቦታ የመናፈሻ ስፍራን ያካተተ ሲሆን ለእይታም ክፍት ይሆናል ተብሏል በቀጣይም ባህሉን ለማሳደግ በሚረዳ መልኩ የመሰረተ ልማትና ለምርምር የተመቸ ሁኔታ ይፈጠራልም ተብሏል yeroo kamiyyuun olittis aadaa fi duudhaa ከየትኛውም ጊዜ በበለጠ ባህላችንን በመንከባከብ ህዝቡ የራሱን ድርሻ ሊወጣ ይገባል የሚያምረው ባህላችን ጥንታዊ ይዘቱን በጠበቀ መልኩ ከትውልድ ወደ ትውልድ እንዲተላለፍ በአሉ የሚከበርባቸው ቦታዎች እንዲለሙና ና መሰረተ ልማት እንዲሟላላቸው ይደረጋል የታሪክና የባህል ጥናት ማዕከል ሆኖ እንዲያገለግሉ አድርጎ መስራትም የሁላችን ድርሻ ይሆናል ከዚህ ቀደም ሲከበር የዜጎች ህይወት እንዲያልፍ ያደረገው ጎድጓዳማ ስፍራ አሁን በዚህ መልክ ተስተካክሏል በቀጣይም የቅድመ ጥንቃቄ ሥራዎች ይሰራሉም ተብሏል የመደወላው አባ ገዳ የሆኑት አገምቲና ያጋጠሙ ችግሮች መማሪያ ናቸው ይላሉ ዚ ላይ ነበርኩ እኔ ብዙ ልጆች ከዛ እየተገፉ መጥቶ እዚህ ገደደል ውስጥ ገብተዋል ብዙዎችም ሬሳ ሲወጣ እዚሁ ነበርኩ በጣም የሚያሳዝን ነው አሁን ይሄ በዚህ ሁኔታ ተሰርቶ በጥሩ ሁኔታ በሚያስተማምን ሁኔታ ተሰርቶ ማየት በጣም ነው የሚያስደስተኝ መዘናጋት ነው ያ ዱሮውን በብዙ ሺህ የሚቆጠር ህዝብ የሚገኝበት ቦታ ላይ ያ ገደል አፉን ከፍቶ መቀመጡ ማለት በጣም የሚያሳዝን ነገር ነው መጥፎውም ከተደረገ በኋላ ራሱ መማሪያ ስለሚሆን ጠቃሚ ነው የምንለው ለዚህ ነው